እንደምን ሰነበታችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ሙሃሚኑ አቅጅራ አብራችሁ ቆያለሁ። አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዓለምን በሕይወታቸው ያጣፈጡት ብርሃናተ ዓለም ጴጥሮስ ወጳውሎስ ሰማዕትነት የተቀበሉበትን ዕለት በልዩ ልዩ መንፈሳዊ መርሃ ግብራት ታከብራለች። በዓሉ በየዓመቱ ሐምሌ 5 ቀን በዓለ ዕረፍታቸው ይከበራል። ጥንተ ታሪኩን ተከታትለን እንመለስ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር በየዓመቱ ሐምሌ 5 ቀን ከሚከበሩ ሃይማኖታዊ በዓላት መካከል አንዱና ዋነኛው ሐዋርያው ቅዱስ ጴጥሮስና ሐዋርያው ቅዱስ ጳውሎስ በንጉሥ ኔሮን ቄሳር ዘመነ መንግሥት ሰማዕትነትን የተቀበሉበት ዕለት ነው። ሐዋርያው የቅዱስ ጴጥሮስ አባቱ ዮና ይባላል። የሐዋርያው የቅዱስ ጴጥሮስ የመጀመሪያ ስሙ ስምዖን ይባል ነበር። ስምዖን ማለት ስምዐኒ ወይንም ሰማዕኒ ሰማኝ ማለት ነው። ሐዋርያው ቅዱስ ጴጥሮስ ለደቀ መዛሙርትነት ሲመረጥ ዕድሜው 55 ዓመት ነበር። ሊቀ ሐዋርያት ቅዱስ ጴጥሮስ ለሐዋርያነት አገልግሎት ከተመረጠ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ሰብስቦ ሰዎች እኔን ማን ይሉኛል ብሎ በጠየቃቸው ጊዜ ሐዋርያት ነቢዩ ኤልያስ ነህ ይሉሃል፣ ነቢዩ ሙሴ ነህ ይሉሃል እያሉ ሌሎችንም ሲዘረዝሩ አንትሙሰ መነ ትብሉኒ፣ እናንተስ ማን ትሉኛላችሁ የሚለውን ጥያቄ ለራሳቸው ሲያቀርብ አንተ ውእቱ ወልደ እግዚአብሔር ሕያው ኢየሱስ ክርስቶስ፣ አንተ የሕያው የእግዚአብሔር ልጅ ኢየሱስ ክርስቶስ ነህ ብሎ የመሰከረ ሐዋርያ ነው። ጳውሎስ ማለት ብርሃን ማለት ሲሆን አባቱ ዮአስ ይባላል። ትውልዱ ከነገደ ብንያም ሲሆን የአያቱና የቅድመ አያቱ ሀገር ገሊላ ነው። የሐዋርያው የቅዱስ ጳውሎስ የመጀመሪያ ስሙ ሳኦል ሲሆን ትርጉሙም ከእግዚአብሔር የተለመነ የተሰጠ ሀብተ እግዚአብሔር ማለት ነው። ሐዋርያው ቅዱስ ጳውሎስ ወደ ሐዋርያነት ከመመረጡ በፊት ክርስቲያኖችን አሳዳጅ እንደነበረና ሊቀ ዲያቆናት ቅዱስ እስጢፋኖስ ሲከሰስ ተከራክሮ የወጋሪዎቹን ልብስ ይጠብቅ እንደነበር ከቅዱሳት መጻሕፍት እንረዳለን። ሐዋርያው ቅዱስ ጳውሎስ ከሊቀ ካህናቱ የፈቃድ ደብዳቤ ተቀብሎ ብዙ ጭፍሮችን አስከትሎ ወደ ደማስቆ ሲሄድ ከከተማዋ ለመድረስ ጥቂት ሲቀረው ከሰማይ የወረደ የመብረቅ ብርሃን አካባቢውን አለበሰው፣ ዓይኑም ታወረ። ከዚያም ሳኦል ሳኦል ለምን ታሳድደኛለህ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ድምፅ አሰምቶ በመብረቅ ድምፅ ለሐዋርያነት የተመረጠና ምርጥ ዕቃ ተብሎ የተመሰከረለት 14 መልእክታትንም የጻፈ ቅዱስና ጻድቅ ሐዋርያ ነው። ሐዋርያው ቅዱስ ጳውሎስ በትጋት በቅንነት ቃለ ወንጌልን እያስተማሩ ሕዝቡን ካለማመን ወደ ማመን በመለወጣቸውና በጎ ስራም በመስራታቸው ተከሰው ወደ እስር ቤት ገቡ። በወቅቱ የነበረው ንጉሥ ኔሮን ገና ሲመረጥ ጥሩና መልካም ንጉሥ እንደነበር ይታወቃል። ሆኖም ግን እየዋለ እያደረ አመሉ ተቀየረ። የአባቱን ልጅ ወንድሙን አስገደለ። ከከተማ ወጣ ብሎ በሚገኘው ቤተ መንግሥት ተቀምጦ የሮማ ከተማ ስትቃጠል ምን እንደምትመስል ለማየት ብሎ ሮማ ላይ እሳት ለቀቀባት። የሮማ ሕዝብም በደረሰው አደጋ እጅግ ተቆጣ። ክርስቲያኖች ሆን ብለው ከተማችንን አቃጠሉ የሚሉ ነበሩ። ያም ሆነ ይህ የከተማዋ መጋየት ያበሳጫቸው የሮማ ሕዝቦች ክርስቲያኖችን ሆን ብለው እየፈለጉ መግደልና መያዝ ጀመሩ። በወቅቱ ቅዱስ ጳውሎስ እስር ቤት ነበረ። በዛው በእስር ቤት እንዳለ ሰይፈው ገደሉት። ይህንን የሰሙ ምዕመናን አዘኑ። ቢያንስ ቅዱስ ጴጥሮስን በምን መልኩ እናትርፈው ብለው መነጋገር ጀመሩ። አንድ መልእክትንም ወደ ቅዱስ ጴጥሮስ ላኩለት። ባይሆን አንተ ትረፍልን ብለው ለቅዱስ ጴጥሮስ በስውር መልእክተኛ ልከው ከእስር ቤቱ በስውር እንዲወጣ ነገሩት። ቅዱስ ጴጥሮስም ቆቡን ለውጦ ከከተማ ወጣ። ከዚያም በሸመገለ ጉልበቱ በኦፔም ጎዳና ሲያዘግም ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ተሸክሞ ወደ ሮም ከተማ ሲገባ አገኘውና አቤቱ ጌታ ሆይ ወዴት ትሄዳለህ አለው። እርሱም መልሶ በሮም ከተማ ልሰቀል እሄዳለሁ አለው። ጌታ ሆይ ዳግም ልትሰቀል ነውን አለና ጌታ አስቀድሞ የነገረውን አሰበ። አንተ ጎልማሳ ሳለህ ወገብህን ታጥቀህ ወደ ወደድከው ትሄድ ነበር፣ በሸመገልክ ጊዜ ግን እጆችን ታነሳለህ፣ ሌላውም ያስታጥቅሃል፣ ወደማትፈልገውም ይወስድሃል ብሎ ጌታ የነገረውን አሰበና ጌታዬ ተሰቀል ሲለኝ ነው ብሎ አዝኖ ወደ ሮም ከተማ ተመለሰ። እየፈለጉት ለነበሩትም ለሮማ ወታደሮች እነሆኛለሁኝ አለ። እነሱም አሰሩት። ከጥቂት ቀናትም በኋላ ኔሮን እንዲሰቅሉት አዘዘ። ሊሰቅሉት ሲወስዱትም ወታደሮቹን እንደ ጌታዬ ወደ ላይ እንዳትሰቅሉኝ ቁልቁል ዘቅዝቃችሁ ስቀሉኝ አላቸው። የክብር ባለቤት ጌታዬ ኢየሱስ ክርስቶስ ወደ ላይ ተሰቅሏል፣
ለእኔስ ወደ ታች ልሰቀል ይገባኛል በማለት ቁልቁል ዘቅዝቀው ሰቀሉት። ከመስቀሉ ላይ ሆኖ ምዕመናንን በሃይማኖት እንዲጸኑ መክሮ ነፍሱን በእግዚአብሔር እጅ ሰጥቶ በሰማዕትነት አረፈ። ይህንንም ዕለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በስንክሳርና በቅዱሳት መጽሐፍት ዘግባ በየዓመቱ ሐምሌ 5 ቀን ሐዋርያው ቅዱስ ጴጥሮስና ሐዋርያው ቅዱስ ጳውሎስ ሰማዕትነት የተቀበሉበትን ዕለት የሰማዕታቱ የቅዱስ ጴጥሮስና የቅዱስ ጳውሎስ የኪዳን ጽላት በሚገኝባቸው ገዳማትና አድባራት ታቦታቱ ወጥተው ሕዝበ ክርስቲያኑን በመባረክ የሰማዕታቱ የበረከት ተሳታፊዎች እንሆን ዘንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶቻችን ስራ አሰርተውልናል። የቅዱሳኑ የሐዋርያው የቅዱስ ጴጥሮስና የቅዱስ ጳውሎስ ረድኤት በረከት ቅድስት ቤተ ክርስቲያናችን፣ ተዋሕዶ ሃይማኖታችን፣ ሀገራችን ኢትዮጵያን ይጠብቅልን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከቋሚ ቅዱስ ሲኖዶስ የተላለፈውን መግለጫ ተከታተል እንመለስ። ከቅዱስ ሲኖዶስ እውቅና የተሰጠው ከአንድነት ገዳማት ኅብረት በቀረበው ጥያቄ መሠረት እግዚአብሔር ለሀገራችን ዘላቂ ሰላም፣ ለቤተ ክርስቲያናችን ፍቅር፣ አንድነት፣ ለሕዝባችን ደህንነት እንዲሰጥልን በሁሉም የሀገራችን ክፍልና በመላው ዓለም የሚገኙ ገዳማት መነኮሳትና መነኮሳያት ከሐምሌ 22 ቀን እስከ 28 ቀን 2016 ዓ.ም ለሰባት ተቀጣጣይ ቀናት የምህላ ጸሎት ሱባኤ እንዲይዙ ቋሚ ሲኖዶስ መግለጫ አውጥቷል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሐምሌ 22 ቀን እስከ 28 ቀን 2016 ዓመተ ምህረት ድረስ በሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት የሚፈጸመውን የምህላ ጸሎት አስመልክቶ ከቋሚ ሲኖዶስ የተሰጠ መግለጫ። ተማህለሉ ወሰአሉ ሀበአቦክሙ ሰማያዊ እስመ አብ ይሁበክሙ ኩሎ ዘሰአልክሙ አባታችሁ የምትለምኑትን ሁሉ ይሰጣችኋልና ወደ ሰማይ አባታችሁ ለምኑ፣ ምህላንም አውጁ። ኢዩኤል 1 ቁጥር 14 እንዲሁም ቅዱስ ያሬድ። በሀገር አስተማማኝ ሰላም ሲጠፋ በጾም በጸሎት በመወሰን ምህላን በማወጅ ልባዊ በሆነ ተማህጽኖ ሁሉን ማድረግ ወደሚችለው አምላካችን እግዚአብሔር ምልጃን ማቅረብ የሚያስፈልግ መሆኑን ከሀገራችን ሊቃውንት መካከል መጀመሪያ የሆነው ቅዱስ ያሬድ ከሰማያውያን አውደ ማህሌት ሰምቶ በቀሰመው ጣዕመ ዜማ አበክሮ ይነግረናል። በመሆኑም ውሎ ማደር፣ ወጥቶ መግባት፣ በአንዳንድ የሀገራችን አካባቢዎች ስጋት ከሆነ ሰነባብተዋልና በእውነት የሚለምኑትን ሁሉ የሚሰማ እግዚአብሔር መተላለፋችንን ይቅር እንዲለን፣ ለሀገራችን ዘላቂ ሰላምን፣ ለቤተ ክርስቲያናችን ፍቅርና አንድነትን፣ ለሕዝባችን አንድነት ደህንነትን እንዲሰጥልን በአንድነት ገዳማት ኅብረት በቀረበው ጥያቄ መነሻነት ምህላ ማወጅ አስፈላጊ ሆኖ በመገኘቱ በሁሉም የሀገራችን ክፍል እና በሌሎች አህጉራተ ዓለም የምትገኙ መነኮሳትና መነኮሳያት ከሐምሌ 22 እስከ 28 ቀን 2016 ዓመተ ምህረት ድረስ ለሰባት ተከታታይ ቀናት በቅድስት ቤተ ክርስቲያናችን ሃይማኖታዊና ቀኖናዊ ትውፊት መሰረት የገዳማት ኅብረቱን ጥሪ ተቀብላችሁ የምህላ ጸሎት እንድታደርጉ ወይም እንድታደርሱ በጤና ችግር ምክንያት ካልሆነ በቀር እስከ እርበተ ፀሐይ በመጾም ሱባኤ እንድትይዙ ቋሚ ሲኖዶስ በኅብረተ መንፈስ ቅዱስ ከአደራ ጋር ያሳስባል። ሁሉም የቤተ ክርስቲያናችን አገልጋዮችና ምእመናን ሀገራዊ ሰላምን፣ መረጋጋትንና ፍቅር አንድነትን ለማስፈን ጾምና ጸሎት በታወጀበት የምህላ ሳምንት
ለገዳማውያኑ ጸጥታ ሲባል ወደ ገዳም የምታደርጉትን ጉዞ ለጊዜው እንዲቆይ አድርጋችሁ መደበኛ ስራችሁን በእያላችሁበት ቦታ እየሰራችሁ እግዚአብሔር የገዳማውያኑን ጸሎት ሰምቶ ለሀገራችንና ለህዝባችን ምህረትን እንዲሰጥ በህሊና ዝግጅት በሐሳብ አንድነት ሆናችሁ በጾምና በጸሎት እንድትተጉ ቋሚ ሲኖዶስ መንፈሳዊ ጥሪውን ያስተላልፋል። እግዚአብሔር ኢትዮጵያና ህዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን። ሐምሌ 5 ቀን 2016 ዓመተ ምህረት አዲስ አበባ ኢትዮጵያ። በመግባረ ሰናይ ጠቅላላ ሆስፒታል እየተከናወኑ የሚገኙ የተለያዩ የልማት ስራዎች ተጠናክሮ ሊቀጥሉ እንደሚገባ ተገለጸ። ብፁዕ አቡነ አብርሃም የመግባረ ሰናይ ጠቅላላ ሆስፒታል ወደ ቀድሞ ማንነቱ እንዲመለስ እየተሰራ ያለውን የህንፃ መስፋፋት ስራ ጎብኝተው እየተከናወነ ያለው እንቅስቃሴ አበረታች መሆኑን ገልጸዋል። ሰላም አምባዬ ተጨማሪ አላት። በአጭር ወራት የህንፃ ግንባታና የማስፋፋት ስራ ያከናወነ በሚገኘው በመግባረ ሰናይ ጠቅላላ ሆስፒታል ተገኝተው ጉብኝት ያደረጉ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የመግባረ ሰናይ ጠቅላላ ሆስፒታል ካርታው በመመለሱ እንዳስደሰታቸው በመጥቀስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተለያዩ ሀገራዊና ሃይማኖታዊ ተግባራት ላይ ግንባር ቀደም መሆኗን ገልጸው ለመላው ህዝብ ጤንነት የሚጠቅሙ ስራዎችን መስራት እንደሚገባት ጠቁመዋል። በአጠቃላይ በሆነው ነገር ሁሉ እያመሰገንኩ በተለይ እንደተባለው ካርታችን ሳይቀር እንግዲህ የህፃናት ኮሚሽንም የኛው ነው፣ ይህም የኛው ነው። አንድ ወቅት ላይ ምን መጣ፣ በኤጀንሲ ሁሉም መመዝገብ አለበት የሚል ነባሩ ለስንት ዘመናት ሲያገለግል የኖረ ሁሉ መጣ። ቤተ ክርስቲያን ዘላለማዊት ነች፣ ቋሚ ነች። ኤጀንሲ የሚባለው ሳይፈጠር ህፃናት ኮሚሽንን ፈጥራለች። እንደ ኢትዮጵያ ማለት ነው። የዚያ ጊዜ እሷን እኔ በእኔ ተመሪ ያላት የለም። ለዘመናት ለረጅም ዘመናት ልማት ኮሚሽንን ፈጥራለች። ከገጠር እስከ ከተማ ገዳማቱንም የአብነት ትምህርት ቤቶቹንም የቀበሌውን ገበሬ ማህበሩንም ሁሉንም እየዞረ ስንት ስራ እየሰራ ነው። ስለዚህ ያ ሁሉ ቀርቶ ዛሬ እማናያቸው ተቋማት ናቸው። ጭራሽ ደግሞ ይህን ሆስፒታል ለራሴ መታከሚያ አባቶች የትም እንዳይሄዱ ችግረኞች የትም እንዳይሄዱ ችግረኞችን እዚህ አክማለሁ፣ አገልጋዮቿን እዚህ አክማለሁ ብላ ያዘጋጀችውን ተቋም ወሰዱና ለጠፉና ሌላ ስም ሰጡት። ባለቤትም ጠፍቶ ኖረ። አሁን እንደተባለው ወደየቦታው መመለስ ነው። ያልነበረ አይደለም። የራሳችንን ለራሳችን ነው። አንደኛ ህጉም ተሻሻለ። ትናንትና ሌላ ውሳኔ ነበር፣ ዛሬ ደግሞ ሌላ ውሳኔ ሲመጣ መንገዱ ስለተከፈተ ወደ ስማችን ወደ ክብራችን ተመልሷል። በዚህ እናመሰግናለን ካርታው። የመግባረ ሰናይ ጠቅላላ ሆስፒታል ከነበረበት ተነስቶ ብዙ ለውጦች እያሳየ እንደሆነ ብፁዕ አቡነ ፊሊጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዚደንት የደቡብ ኦሞ አሪዞኖች አህጉረ ስብከት ሊቀ ጳጳስ ገልጸዋል። በዚህ አገልግሎት በዚህ ውጣ ውረድ ከዜሮ ተነስቶ መራመድ ዳይሬክተሮች ቦርድ አባላት በጣም ሰርተዋል። ይሄንን ወደዚህ ለመለወጥ እንግዲህ ብፁዕ አባታችን ያውቃሉ፣ 2 ዓመት ፈጅቶብናል። ታጥንቶ ለማቅረብ ከዚያ ተወስኖ እንደገና ወደ ለመሄድ 1 ዓመት ያለምንም ቦታ ዳይሬክተሮች ቦርድ ተሰብስቧል። ቅድስት ሥላሴ ዩኒቨርሲቲ ላይ በጣም ብዙ ሰርተዋል። ያን ካቀደ ከሰራ በኋላ ነው እንግዲህ ከህዳር እስካሁን ድረስ በጣም ብዙ ነገሮችን ለመለወጥ ለመቀየር ሞክረናል። የመግባረ ሰናይ ጠቅላላ ሆስፒታል ስራ አስፈጻሚ የሆኑት ቀሲስ ሱራፌል ተዘራ ከዚህ ቀደም በሆስፒታሉ ያልነበሩ አገልግሎቶች በተወሰነ መልኩ ማሟላት ችለናል ሲሉ ሀሳባቸውን ገልጸዋል። በተጨማሪም መጋቢ ሀብታት ታደሰ አሰፋ የመግባረ ሰናይ ጠቅላላ ሆስፒታል የዳይሬክተሮች ቦርድ ምክትል ሰብሳቢ ሆስፒታሉ ከዚህ ቀደም ከነበሩበት ጉድለቶች ተሻሽሎ በአዲስ መልክ የተለያዩ ውጤታማ የሆኑ ተግባሮች እያከናወነ እንደሆነ ገልጸዋል። ወደፊት የሚያስኬድ ነገር በመልካም መንገድ መሰረት ላይ እንዲሆን ጅምሮቹ ጥሩ ናቸው። በዚህም መሰረት ሂሳብ ነው እንግዲህ ትልቁ ነገር። የሂሳብ ስራው በጣም ከባድ ውስብስብ ችግር ያለበት ሆኖ ነው ያገኘ ነው። እሱን የማከም ስራ ነው አንዱ ትልቅ ስራ ቦርዱ የሰራው። ከዛም ደግሞ የማኔጅመንት ለውጥ አድርገናል። ከዋና ስራ አስፈጻሚ ጀምሮ እዚህ የሚያዩዋቸው መምሪያ ኃላፊዎቹ አዳዲስ ናቸው። ያ ስለሆነም ነው
ቀደም ብዙ አባታችን የተናገሩት በአምስት ወር ውስጥ በስድስት ወር ውስጥ ብዙ ለውጦች የታየው። ከዛ በኋላ እንግዲህ ከፌማካ ጋር እዚህ መድኃኒት ቁጥጥር ባለስልጣኑ ጋር የነበረን ግንኙነት እጅግ መልካም ነው። ያ ጥሩ ውጤት ነው ያመጣልን። እንደ ሆስፒታል ፈቃድ የለንም። እንደገና ደግሞ የነበረውን በህፃናትና ቤተሰብ ድርጅት ስር ስለሆነ እዛ ጋርም ያለ የካርታውም የሆኑ ጉዳይ ውስብስብ ያለ ነበር። እሱን እግዚአብሔር ፈቅዶ ብፁዕ አባታችንም ትጋትም ተጨምሮ ካርታውም በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስም ተቀይሯል። ይሄ አንድ ትልቅ ምርታ ነው፣ ትልቅ ነገር ነው። ከዛ በኋላ ቀጣይ የሚቀረን አሁን ይሄ ግንባታ ከተጠናቀቀ ፈቃድ ነው። ፈቃዱ ራሱ የለው ማለት ይቻላል የለም። ያው በእነሱ ቸርነት ቤተክርስቲያናችን ባላት ክብርና ሞገስ ነው እስካሁን የቆየው ማለት ይቻላል። አሁን በፊት ልናፈርሳችሁ ነው ነበር የሚለን፣ አሁን ግን ወደ ተሻለ አገልግሎት የምንመጣበትን እድል ተፈጥሮልናል። እሱም አንድ ትልቅ ነገር ነው። አምቡላንስ ያላቸው ሆስፒታሎች ጥቂት ናቸው። ከእነሱ ተርታ ተሰልፈናል አሁን ባለው ደረጃ ማለት ነው። በኋላ ደግሞ ግንባታችን ሲጠናቀቅና ፈቃዳችን ስናገኝ የተሻሉ ነገሮች እንሰራለን። ሰው ፈልጎት የሚመጣው ሆስፒታል እንደሚሆን ሙሉ እምነት አለን። በዚህ ረገድ እየሰራ ነው። ቡራኬው ይድረሰኝ። የምግባረ ሰናይ ጠቅላላ ሆስፒታል ስራ አስፈጻሚ የሆኑት ቀሲስ ሱራፌል ተዘራ ከዚህ ቀደም በሆስፒታሉ ያልነበሩ አገልግሎቶች ማሟላት ችለናል ሲሉ ሀሳባቸውን ገልጸዋል። ይሄኛው የጽኑ ህጻናት ማቆያ ሩቦቻችን ናቸው። ይሄ የምታዩት ማሽኖች ፎቶቴራፒ ማሽን እና ኢንፋንት ኢንኩቤተር የተባሉ ማሽኖች ናቸው። ከሃንጋሪ መንግስት በእርዳታ በተገኘ ብር የተገዙ ናቸው። ከዚህ በፊት ይሄ ሰርቪስ አልነበረንም። ህጻናት ሌላ ቦታ ሪፈር ነበር የምናደርገው። ህጻናት ሪፈር በምናደርግበት ሰዓት መሀል ላይ የሚሞቱም ህጻናት ነበሩ። ምክንያቱም ሆስፒታሉ ፍቃድ ስላልነበረው አንዳንድ ሰዎች ካችመንት ወይም የእኛን እንትን ለመቀበል በጣም ችግር ነበረብን። ስለዚህ አሁን ያ ችግር እኛው ጋር እዚሁ ሌላ ቦታ ሳንሄድ መፍታት የምንችልበት አቅም ላይ ደርሰናል ማለት ነው። በመጨረሻም የምግባረ ሰናይ ጠቅላላ ሆስፒታል በተመለከተ ከዚህ በፊት ለቅዱስ ሲኖዶስ ምልአተ ጉባኤ ተጠየቀው የመዋቅር ደንብ ጉዳይ እየታየ እንደሆነም ብፁዕነታቸው ጠቁመዋል። አሁንም ሌላው ገና አልተጣራም፣ ገና የሚጣራ ሪፖርት የምናደርገው ወደፊት ይኖረናል ነው ያላችሁ። እኛም ያንን እንፈልገዋለን። ጠቅላይ ቤተ ክህነቱ ቅድም ብያቸዋለሁ እንደ አይን ብሌን ነው የሚመለከተው። አሁን በአዲስ መዋቅራችንም አሰራራችን ተለውጧል። የጤና ተቋማት በራሱ ተጠሪ የሚሆኑበት ተቀምጧል። አሰራራችን ሁሉ በአዲሱ መሪ እቅድ በስነ ስርዓት እንን ውረድ አዘጋጅተው ለቅዱስ ሲኖዶስ አቅርበን ሁላችንም ያጸደቅነው የተስማማንበት ህግ አለ። ቤተ ክርስቲያን በምትሰራቸው ስራዎች ሁሉ አንደኛ ባለሙያ ታስቀምጣለች። የጤና ተቋማት ራሱን የቻለ ክፍል አለ፣ እሱ ባለሙያ ይቀመጣል። ሁሉንም ጤና ተቋማት ነገ የምንሰራውን ዛሬም ያለውን በሙሉ ልቡ ያስተዳድራል። ዛሬ በሰፊው ተናግሬ ያለሁኝ፣ ወደፊት ግን ጥሩ ስራና ሰሪው እየተገናኘ ስለሆነ አንደኛ ለሌላ የምትተርፉ እዚህ ጋር የወርድ አባላት አያለሁኝ አላችሁ። ለራሳችሁ ለቅዱስ ቤተክርስቲያን አይደለም፣ ለሁሉም፣ ለባይድም፣ ለዘመድም፣ ለወገንም ለሁሉም ሙያችሁን ሙያ አድርጋችሁ የምትሰሩ ስላላችሁ በዚያው እንድትቀጥሉበት አደራ ነው የምለው። በውሃ ግምራ ሀገረ ስብከት በሰቆጣ ዞን እንዲሁም በልዩ ልዩ ወረዳ በድርቅ ለተጎዱ ወገኖች የሚውል የእህል ድጋፍ ተደረገ። መምህር ማርቆስ ተበቃ ተጨማሪ አለው። ብፁዕ አቡነ በርናባስ የውሃ ግምራ ሀገረ ስብከት ሊቀ ጳጳስ በሰሜን አሜሪካ ከሚገኙ ምዕመናን በሰበሰቡት ገንዘብ እህል በመግዛት ለተጎዱ ወገኖች ድጋፍ በማድረግ ላይ መሆናቸው ገልጸዋል። ዛሬ በዚህ ቦታ የተገናኘ ነው። በዚህ በሰቆጣ ከተማ በችግር ያሉ ወገኖቻችንን ለመደገፍ ነው ማለት ነው። እንግዲህ እንደሚታወቀው ከዚህ በፊትም በየካቲት ወር ላይ 400 ኩንታል በዚህ ከተማ ብቻ ድጋፍ እንዳደረግ ይታወቃል። በተመሳሳይም በአበርግሌ ወረዳ 750 ኩንታል፣ በሳላም 900 ኩንታል አጠቃላይ በድምሩ 2610 ኩንታል ከዚህ በፊት ድጋፍ እንዳደረግ ይታወቃል ማለት ነው በተለያዩ ወረዳዎች። ዛሬ ደግሞ በዚህ በከተማችንን በጣም በችግር ላሉ ወገኖች እንደዚሁም በጦርነቱ ምክንያት በድርቁ ምክንያት ተጎድተው ተፈናቅለው እና በችግር ላሉ ወገኖቻችን ለመደገፍ ነው። የእህሉ መጠን 560 ኩንታል ነው። በብር ሲመነዘር የተገዛ ዋጋ 3 ሚሊዮን 117,569 ብር ነው ማለት ነው።
እንግዲህ ብር ይሄ ገንዘብ የት ነው የተገኘው ባለው የተገኘ ለሚለው እዚህ ባነሩም እንዳያችሁት በሰሜን አሜሪካ በፊላድልፊያ ያሉ የተወሰኑ ሌሎችም ሀገራት አሉና ከነዚያ የተገኘ ነው ማለት ነው። እኔ ወደ አሜሪካ በተዳርና ታሳስ ወርዚያ በነበርኩበት ጊዜ አከባቢውን ችግር በማሳሰብ ከነዚህ ወገኖች የተገኘ ድጋፍ ነው። ስለዚህ በዚህ ሁኔታ ድጋፍ ያደረግን ያለ ነው። ብፁዕነታቸው በጎ አድራጊ ምእመናን የላኩት ገንዘብ በታቀደለት ልክ እየተሰራጨ መሆኑንም አስገንዝበዋል። እንግዲህ በዚህ አጋጣሚ በአሜሪካ ያላችሁ ወገኖቻችን ሁሉ ድጋፋችሁ በጣም የእናንተ ድጋፍ ብዙውን ህይወት እያዳነን ያለው ማለት ነው። ብዙ ህይወት እያተረፈን ያለውና ማመስገን እፈልጋለሁ። ይሄ አሁንም ቢሆን ይሄ ድጋፋችሁ እንዲቀጥል በሀገረ ስብከቱ ስም እያሳሰብኩኝ እንግዲህ እግዚአብሔር አምላካችንን ይሄን ክረምት ወራ ደግሞ ያማረ የወረደውን ዝናብ የምረት የበረከት የፍሬ እንዲሆን እንመኛለን። የዞኑ ተወካይ ብፁዕነታቸው የሚያደርጉትን ተግባር በመዘርዘር ምስጋና አቅርበዋል። የዋግምራ ሀገረ ስብከት ሊቀ ጳጳስ ብፁዕ አባታችን አቡነ በርናባስ እንግዲህ የዞናችን ህዝብ በጦርነትም በሰው ሰራሽ ጦርነት እንዲሁም ደግሞ በተፈጥሮ ድርቅ ሲያጋጥመን ህዝባችን ያጋጠመው ችግር ለማገዝ እና ከችግሩ እንዲወጣ ለማድረግ በርካታ ድጋፎችን እያደረጉ ነው የመጡት። እስካሁን ድረስ በጦርነቱም አሁንም በተከሰተው በድርቁ ከፍተኛ የሆነ ድጋፍ እያደረጉ ነው የሚገኙት። እንደሚታወቀው አሁን ዛሬ ደግሞ በዚህ ቦታ የተገናኘ ነው። ከዚህ ቀደም ያደረጉ ድጋፍ እንደተጠበቀ ሆኖ በአበርገሌ ወረዳ በሳሃላ እና ዝቋላ ወረዳዎች እስካሁን ከዚህ ድጋፍ ያልተለየ 2600 ኩንታል የሚሆን ድጋፍ ለህዝባችን ተደራሽ አድርገዋል። በዚህ ወር ደግሞ በጥቅሉ ወደ 1970 ኩንታል የሚሆን ደግሞ ለሶስት ወረዳዎች በድርቅ ለተጠቁ ሶስት ወረዳዎች ተደራሽ ያደርጋሉ ማለት ነው። እንግዲህ በዋናነት አባታችን ከተለያዩ ለጋሽና ቅልቦች በተለይ ደግሞ በአሜሪካ ከሚገኙ ወገኖቻችን የዞኑ ህዝብ ያለበትን ችግር በሄዱበት አጋጣሚ አሳስበው የተገኘውን ድጋፍ በቀጥታ ለተጠቃሚዎቹ ዛሬ የምታዩት እዚህ የተገኙት ተጠቃሚዎች ናቸው። በቀጥታ የተገኘው ድጋፍ ለተጠቃሚዎቹ እርሳቸውን በተገኙበት እኛም ባለንበት በቀጥታ ተደራሽ ሆኗልና ይሄን ላደረጉ ከህዝባችን ጎን ለቆሙ በአሜሪካ ለሚገኙ ወንድሞቻችን ደግሞ ምስጋናውን በዚህ አጋጣሚ ለማድረስ እንሞክራለን። ብፁዕ አባታችን ይሄንን ኢኒሼቲቭ ወስደው ለህዝቡ እያደረጉ ያለው ተደጋግ ደግሞ በህዝቡ ስም ተረጂዎች እጅግ አድርገን እናመሰግናለን። ተወካዩ መላው ህዝብ ለተጎዱ ወገኖቹ የሚያደርገውን ልገሳ እንዲቀጥል አሳስበዋል። ከዚህ ባለፈ ግን አሁን በያዝነው ክረምት ደግሞ ያጋጠመን የተፈጥሮ ችግር ህዝባችን እንዴት ከዚህ ችግር በእርዳታ ዘላቂ የሆነ መፍትሄ ማምጣት ስለማይቻል በዋናነት አስበን አቅደን እየሰራን ያለው በመሰረታዊነት እንዴት ነው ከዚህ ችግር ልወጣ የምንችለው? በእርዳታ የተቀየረ አካባቢ የለም፣ በእርዳታ የተቀየረ ሀገር የለም። እና ህዝባችን በዘላቂነት መፍትሄ ሊያገኝ የሚችለው ራሱ ጥሮ ግሮ ምርታማነትን በማሳደግ የስራ አማራጮቹን በማየት እና ያሉትን ጸጋዎች በአግባቡ በመጠቀም እና ከፍተኛውን የስራ ተነሳሽነት በመፍጠር በራሱ አቅም ከድህነት መውጣት የሚችልበትን መንገድ ርብርብ እያደረግን አቅደን እየሰራ ነው የምንገኘው። አሁን ይሁን በቀጣይ ዓመት ከዚህ ሊያወጣ የሚችል ራስን በምግብ እህል የመቻል ከፍተኛውን እንቅስቃሴ እያደረግን ያለ ነው። በዚህ ምስከታችኛው መዋቅር ድረስ እስከ ቀበሌ ድረስ ህዝባችን ንቅናቄ እየተፈጠረ በዛ መልኩ በዘላቂነት ከእርዳታ የተላቀቀ ማህበረሰብ መፍጠር ያደረግን ስለሆነ ይህን ማህበረሰቡም እየተረዳ የራሱን አሻራ የሚያኖሩበትና በዘላቂነትም አጠቃላይ ተረጅነት የሚባለው ካለን የህዝብ ሉዓላዊነትና የሚረዳ ህዝብ የራሱ ነጻነት ስለሌለው ነጻነቱ የሚከበረው ሰርቶ ራሱን ሲችል ስለሆነ ህዝባችን በዛ ደረጃ የእርዳታ ጥገኛ ሳይሆን ራሴ ሰርቼ ለወጣለሁ ራሴን እችላለሁ የሚል ከፍተኛ የሆነ ቁርጠት የፈጠረ ነው የሚገኙ ማለት ነው። በመጨረሻም ብፁዕነታቸው ወገን ለወገኑ እንዲደርስ በማሳሰብ መጪው ዘመን መልካም እንዲሆን ተመኝተዋል። ትልቁ ነገር የሰው እጅ የትም አያደርስም፣ የእግዚአብሔር እጅ ብቻ ነው አጥግቦ ማኖር የሚችለውና ትልቁ ነገር ምን ማጸነው ይሄ ክረምት ያለፈው ክረምት
የዝናብ ጠፍ ስለነበረ ነው ይሁሉ ድርቅ ተከስቶ ሁላችንንም በየሀገሩ እንድንለምን ያደረገን በተፈጥሮ የተከሰተው ችግር ላይ ነው እንደዚህ የተቸጋገርን የነበረ ነው። አሁን ግን እግዚአብሔር ይመስገን ክረምቱ በወቅቱ ገብቷል። ነገር ግን ክረምቱ እስከ መጨረሻው ድረስ ያማረ እንዲሆን ዝናሙ ከመሬቱ ጋር ተስማምቶ ይሄ የበቀለው ብቋያ ለፍሬ እንዲደርስ እንዲያ ሁላችንም እንጸልያለን ማለት ነውና እንግዲህ በእውነት ይህንን ድጋፍ ያደረጋችሁት ሁሉ በቤታችሁ በያላችሁበት የዚህ ሁሉ ሕዝብ ምስጋና እንዲደርሳችሁ እንመኛለን። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። የዕለቱ ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር አብራችሁ ቆየሁት ኑሐሚን አቅጭራ ነኝ። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መርሃ ግብራት ጋር አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።